ስሜ ያሰለፈኝ ጸጋዬ ዘውዴ ይባላል። ሻሸመኔ ከተማ አራዳ ክፍለ ከተማ ቡልቻና ቀበሌ ወረዳ ይባላል። አሁን ቀጠና 4 ነው ይሄ። እኔ የተወለድኩት ሽሬ ኮፈሌ ሲሆን ከ8 ዓመት ጀምሮ እዚቹ ጋር ነው የምኖረው። መተዳደሪያዬ ያው እቺ ሽሮና በርበሬ፣ ይሄ ሃይላንዱ ፌስታሉ፣ እቺ ካርድ፣ እቺ ትንሽ ቡና እየቀሸርኩም ይሄው 5 እግር ቡና አለኝ። እሷን እየለቀምኩ በዚሁ ነው እጄም በእጄ በዚች እጄ ይሄን ፌስታል ምናምን ሁሉ ለቅሜ እቺን ሰርቼ ነው። የህዝብ ፍቅር አለኝ፣ የህዝብ ስሜት አለኝ። የሰራሁትን ነገር በሙሉ ይገዙኛል። ሳጥን አለችኝ ስሸጥ የምከተው፣ ሃይላንዱንም ስሸጥ ሳጥን ውስጥ ነው፣ አልበላበትም። ሁሉንም ካርዱንም ትርፉን ሳጥን ውስጥ ነው። ስከፍት ብር አገኛለሁ በሱ። በወንድ ግዙ ተባለ፣ አንዳንድ ብር መጣች። እቺ መጣች አልቀበልም አለ ሰው። እኔ ፌስታሉንም ከሰል 5 ብር ነው በዛን ሰዓት፣ አሁን 30 ብር ነው። ያቺን አንዳንድ ብር ተቀብዬ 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 አላጠፋም። ሳጥኑ ስከት ስቆጥሮ 1000 ብር ነው ሳንቲሙ የጨላው። ያስኩና ቦንድ ግዙ ስባል ቦንድ ማለት ምን ማለት እንደሆን አላቅም፣ ማንም አያቅም። ባንክ ስገባ ያቆኛል ምንድነው አስዬ ስሉኝ፣ በ77 ልጅ ሆኜ ነው ቁጥባ የጀመርኩት። ምንድነው ስሉኝ፣ ቦንድ ልገዛ ነው አልኩ። ደስታቸው ሌላ ሆነ። ማንም ሰው ሳይገዛ ማንም ሰው ሳይልክ ሄዶ አሻራዬ አባይ ግድብ ላይ አረፈ። ₺640,000 ቦንድ ነው። ₺120,000 ስጦታ ነው። አዲስ አበባ ሄጄ ነው የሰጠሁት። ማን እንበል አሉ። የስጦታ ዳያስፖራ ብለህ ሙላ አልኩት። ብር ብቻ ሳይሆን በተግባር በማገዝ በማሸጥ በማስተዋወቅ። ቦንድ ሸጥ ስባል ከቀጠኖቼ ጋር ወጥቼ እሸጣለሁ። እኔን ሳዩ ይገዛሉ። የሀገር ፍቅር ከከሰል እንድንላቀቅ እድገት እንድመጣ፣ አገራችን የአባይ ግድብ ብቻ ነው የእኛ ፋብሪካ። ማን ነው ኢትዮጵያዊ የአባይን ግድብ ቦንድ የገዛ የገደበ እንደምባል ስለማቅ በጭንቅላቴ ያ ነው ያስነሳሳል። ለንደኛ ላሉት እናት ከከሰል እንላቀቃለን። ደካማ እንጨት ተሸክማ ምን ብላ የምትሄደው ሁሉ ቤት ኤሌክትሪክ ይገባል። ብዙ ጫና ይቀንሳል። ዳቦ ይደፉበታል፣ እንጀራ ይጋግሩበታል፣ ሻይ ያፈሉበታል፣ ቡና ወጥ ይሰሩበታል። ለሁሉም ሕይወትና ገንዘብና ብር ነፍሳችን ነው ህዳሴ ግድብ። ጥበቤን ለብሼ ያለርኩበት በጀልባ ሄጃለሁ፣ በምን ሄጃለሁ። እንደውም አትመልሱኝ ወደ ሻሸመኔ፣ ትኬቱን ያየሩን እንኳ አልፏል። ስንት ዓመት እንደምንኖር አናቅም። ዛሬ ማታም ብሞት እኮ እኔ አልሞትኩም፣ አውልቴን ተክያለሁ። ቆጥቡ፣ አሁንም ወጣቱን ቆጥብ፣ ሴቱንም ወንዱንም ሁሉንም ኢትዮጵያዊ የሆነውን በሙሉ ቆጥበው እንደኔ ሀገራቸውን እንዳቁ። ቆጥቦ መብላት ብቻ አይደለም፣ ለሀገር አነሰችም በዛችም የሆነ ነገር መወርወር ነው። 10 ሳንቲም ጥቅም አለው። ከ77 ጀምሮ እስካሁን የዚህ ቤት ደንበኛ ነኝ። የማገኛትን ሳንቲም ለቅሜ አምጥቼ ቆጥባለሁ፣ ቦንዱንም ገዛለሁ። ቦር 4ም 5ም 3ም እንደተገኘ ነው። ከዚህ ብቻ አይደለም እኮ
ከብዙ ባንክ ነው ሲጀመር ከዚህ ነው የጀመርኩት። እስከዛሬም ድረስ ከሌላው ደንበኛ ወይንም ከሁሉም ኢትዮጵያዊ በተለይ ነን ጨምሮ ካልገባ ነገር ገብቷቸዋል ብዬ ማስበው የሚያገኙትን ገንዘብ ይዘው መጥተው ያላቸውን ቦንድ የ100ም የ200ም ሳይመርጡ ይገዛሉ። መግዛት ብቻ ደግሞ አይደለም ያስተመራሉ በየሄዱበት በዚህ ሌቭል ቆጥባሉ። በዚህ ሌቭል ደግሞ ቦንድ ይገዛሉ ብለን ኤክስፔክት ላናደርግ እንችላለን። ግን ለመቆጠብ ቦንድ ለመግዛት የሀገሪቱን ትልቁ ትላልቅ ፕሮጀክቶችን ለእግዛት ኦፍ የዳሴ ግድብ ሰፖርት ለማድረግ አቲቲዩድ ብቻ ነው የሚያስፈልገው የሚል ሜሴጅ ነው ያለው። በተለይ ቦንድ መግዛት ማለት ሴቪንግ ነው ዳይሬክትሊ። እሳቸውን በፈለጉ ጊዜ በ13 አመት ውስጥ የገዙትን ገንዘብ ኢንተረስት ታስቦላቸው ከዋና ገንዘብ ላይ ይገባላቸዋል ማለት ነውና በቋሚነት 13 አመት መቆጠብ ይችላል። ስለዚህ ቦንድ ስንገዛ አንደኛም ልማት ነው ለራስም ለተወለደም ይቀጥል ነው፣ ሁለተኛም ደግሞ የቁጠባ ባህልን እንድንማር እድል ይሰጣናል ማለት ነው። ቁጠባ ብዙ ጊዜ ሰው የሚለው ምን ኢንካም አለኝ እና ነው የሚቆጠበው የሚል ሐሳብ ነው ያለው ነው። ከምን መቆጠብ እንዳለበት ከዚህ በላይ የሚያስተምር ነገር ያለ አይመስለኝም። ከሳቸው ብዙ ነገር እንማራለን ብዬ አስባለሁ። በተለይ እነሱን ሂስትሪም ስንሰማ ምን የሚሰሩትን ነገር ስናየው በዚህ ሌቭል ቆጥባሉ፣ በዚህ ሌቭል ደግሞ ቦንድ ይገዛሉ ብለን ኤክስፔክት ላናደርግ እንችላለን። ግን ለመቆጠብ ቦንድ ለመግዛት የሀገሪቱን ትልቁ ትላልቅ ፕሮጀክቶችን ለእግዛት ኦፍ የዳሴ ግድብን ሰፖርት ለማድረግ አቲቲዩድ ብቻ ነው። አመለካከታችን አስተካክለን በትክክል እዛ ላይ ኢንቨስት ማድረጉ ብቻ ነው የሚያስፈልገው የሚል ሜሴጅ ነው ያለው። አብዙ ጊዜ በስራ ላይ ነው የምትገኘው። ታታሪ ናት፣ ጎበዝም ነች፣ ብርቱ ሰራተኛ ነች። ስራት ንቅር ከሰዎች ጋር ያላት ኢንተራክሽን በጣም የሚገርም ነው። ሁሉም ሰው ይወዳታል እና ማንም በዚህ የሚተላለፈው ነገር ምሰራው ነገር በአጋጣሚ የሆነ ነገር ካለ ማንም ገብቶ አስዬ ጋር በሚል የሚመገበው ኬዝ አለ። በዓሉ መሰረት አድርጎ ማለት ነው። የዳሴ ግድብ ከተጀመረበት ጊዜ ጀምሮ ቦንድ ገዝተዋል እና አሁን ግድቡ እያለቀ ነው። እርስዎ ምን ያስባሉ? ወደ ቀጣይ ሌላ ግድብ ይጀመራል እንዴ? አባይ ባልክ እዛም ላይ ቀጥላለሁ። ማንኛውም ላይ ስፓርት ለምን አይሆንም? ኮብልስቶ ለምን አይሆንም? የተገኘው ላይ አበቃለሁ። ካሌላት ነገር ካላት ነገር አለ ቅድሚያ ለአባይ ብላ ያላትን የሚታገኘውን እስከ ሳንቲም ድረስ ሳንቲም ቢቶችን ቆጥራ ለአባይ የምትሰጥ እናቶች ቆጥቤ ለዚህ ቸገር ኮንትሪቢዩት አደርጋለሁ ብሎ አምነው ተነስተው በዚህ ልክ ለ13 ዓመት ተከታታይ መጀመሪያ አገር ይቀድማል በማለት እንዲህ በማድረጋቸው ይህ በጣም ይገርምና ለሁላችንም ትልቅ ትምህርት ነው ብዬ ነው የሚወስደው። ለእኛ ብቻም አይደለም እንደ አገርም ላለው ዜጋ ከሳቸው የምንማረው ብዙ ነገሮች አሉ። እናመሰግናለን ለማለት ነው። በመጀመሪያ ለኢትዮጵያ ንግድ ባንክ ትልቅ ምስጋና አቀርባለሁ። እናንተም ከአዲስ አበባ ተጉዛችሁ እነሱም ቢሮአቸውን ለቀው እዚች ደሳሳ ቤት ስለተገኙ በጣም አከብራችኋለሁ፣ በጣም ወዳችኋለሁ። አገራችሁን እወቁ፣ ስሩ፣ ተለወጡ ብዬ ነው የምመክረው። አመሰግናለሁ።